ሰላም ተማሪዎች በዚህ ቪዲዮ ስለ ኢኩቪለንሲስ ወይም ተመጣጣኝ ስብስብ ስለሚባሉት ምንነትና ተመጣጣኝ የሆኑ ስብስቦች ተመጣጣኝ ካልሆኑት እንዴት እንደምንለያቸው እናያለን። ስለ ተመጣጣኝ ስብስብ ምንነት ከመይታችን በፊት ወይም ኢኩቪለንሲስ ስለምንላቸው ነገሮች ከመይታችን በፊት እዚህ በመስሉ ላይ የምታዩትን በአራት ማዕዘኖች ውስጥ ያሉትን ቁሶች እንመልከት። የመጀመሪያው አራት ማዕዘን ላይ የተለያዩ ኳሶች ብዛታቸው 4 ሌላኛው አራት ማዕዘን ላይ ደግሞ የፍራፍሬ አይነቶች ሆኖ ብዛታቸው 4 አሉ። እዚህ ጋር ያለው መጠንና በሌላኛው ያለው መጠን ብዛታቸው እኩል መሆኑ የሚነግረን ነገር አለ መመጣጣናቸው። ስለዚህ ተመጣጣኝ ስብስብ እንዴት ነው የምንገልጸው እንዴት ሲምቦላይዝ እናደርጋለን የሚለው እናያለን። እቺ ሲምቦል እዚህ ጋር መታየት ደብል አሮ እንላታለን በሷ መመጣጣናቸው እናሳይበታለን። እዚህ ላይ ትርጉሙን እንመልከት። ስለ ኢኩቪለንሲቲ ያለው ትርጉም two says a and b are said to be equivalent if they have the same number of elements. እዚህ ጋር ምንድነው እየተነገረን ያለው? if they have the same number of elements የኤሌመንቶቹ ወይም የሜምበሮቹ ብዛት በሁለቱ ስብስቦች ያሉት ተመጣጣኝ ከሆነ አንድ አይነት ከሆነ ስብስቦቹ ምን ይባላሉ? equivalent ይባላሉ። ስለዚህ ሁለት ስብስቦች ተመጣጣኝ ናቸው የሚባሉት በውስጣቸው ያዟቸው አባላት ብዛት እኩል ሲሆኑ። ይሄን ደግሞ እንዴት እንገልጸዋለን? if a and b are equivalent then we write a then a double arrow እዚህ ጋር ሁለት አቅጣጫ የሚያመለክት አሮ ነው b ብለን እንጽፈዋለን። ቀደም ሲል ለተመጣጣኝ ስብስቦች የሰጠነውን ትርጉም መሰረት በማድረግ ቀጥሎ ያሉት ምሳሌዎች እንመልከት። ወይም ኢኩቪለንሲቲ የምንላቸው የትኞቹ ናቸው የሚለውን ለማየት እንሞክር። እዚህ ጋር ያለው ምሳሌ example 1 a 1ን 2ን 3ን 4 5ን ይዟል b ደግሞ a b c d e ይዟል። እዚህ ጋር ኢኩቪለንት ናቸው ለማለት ሁለቱን ስብስቦች ምንድነው የሚያስፈልገን? በውስጣቸው ያሉት የቁሶች ወይም የአባላት ብዛት ስንት እንደሆነ መቁጠር ነው። የመጀመሪያው ላይ 1 2 3 4 5 አለን ሁለተኛው ላይ ደግሞ 1 2 3 4 5 በዚህ መሰረት ሁለቱም እኩል የሆነ መጠን ያላቸው አባላትን ያዙ በመሆናቸው ምንላቸዋለን? a ከb ጋር equivalent ነው እንለዋለን ማለት ነው። ሌላ ምሳሌ እንመልከት። በዚህኛው ምሳሌ ላይ ሁለት የክብ ቅርጽ ያላቸው ስብስቦች አሉ። በመጀመሪያው ስብስብ ላይ p በመንለው ውስጥ ያሉት a b c እና r ናቸው። q ላይ ደግሞ የተለያየ ቅርጽ ያላቸው ነገሮች አሉ። ትራንግል አለ ኮከብ ቅርጽ ያለው ሰርክል አለ ሬክታንግል አለ ወይም ስኩዌር ምንለው። እነኚህ የመጀመሪያው ላይ ያሉት ቁሶች ብዛት 4 ነው እዚህም ጋር ምናየው 4 ነው። በዚህ መሰረት ሁለቱ ምንድናቸው ማለት ነው? ኢኩቪለንሲስ ናቸው ማለት እንችላለን። ይሄን ደግሞ በዚህ ምስል እናስቀምጣለን ማለት ነው። ቀደም ሲል ስለ ኢኩቪለንት ወይም ተመጣጣኝ ስብስብ የሰጠነውን ትርጉምና ምሳሌዎች መሰረት በማድረግ ቀጥሎ ያሉትን ጥያቄዎች ለመመለስ እንሞክር። እዚህ ላይ ጥያቄዎችን ለመመለስ ቪዲዮዎቹን በማል ፖዝ ማድረጋችሁን አትርሱ። የመጀመሪያው ጥያቄ given any two says a and b if a is equal to b then can we say a is equivalent to b? ትርጉሙ ስብስብ a እና ስብስብ b እኩል ስብስቦች ቢሆኑ ሁለቱ ስብስቦች ተመጣጣኝ ናቸው ማለት እንችላለን? Now the answer is yes we can. Any two equal sets in general are equivalent. ይሄ ማለት ምን ማለት ነው? ሁለት ስብስቦች እኩል መሆናቸው ከተረጋገጠ ስብስቦቹ ተመጣጣኝ ናቸው እንላቸዋለን። ኦኬ ሁለተኛው ጥያቄ given a set containing 1 2 3 4 b 3 2 4 1 c a b c d and d a b c d e which of the following is true? ምንድነው እዚህ ላይ የተባለ ያለ ነው? a b c d እነኚህ ስብስቦች ቢሰጡን ትክክል የሆነው ከስር ካሉት አማራጮች የትኛው ነው? የመጀመሪያው አማራጭ a ከb ጋር equivalent ነው ይለናል። ይሄም ደግሞ ቁጥሩ መቁጠር ነው 1 2 3 4 እዚህ ጋር 1 2 3 4 ስለዚህ a ትክክል ነው። ሁለተኛው አማራጭ b a-ን ከc ጋር ነው ያነጻጽረው ያለው c ላይ 1 2 3 4 ቀደም ሲል a 4 መሆኑን እናቃለን ስለዚህም ትክክል ነው። c እና d c 4 መሆኑን እናቃለን d ደግሞ 1 2 3 4 5 እዚህ ጋር 5 ከ4 ጋር ተመጣጣኝ ነው ስለማንለው ይሄ ትክክል አይደለም። በዚህ መሰረት d ትክክለኛው አማራጭ ነው ማለት ነው። ስለዚህ የኛ መልስ d ይሆናል።